እሺ እንደምን አላችሁ ተማሪዎች በዛሬው ቪዲዮ የምናየው እንዴት አድርገን ከአክሰለሬሽን ጋር የተገናኙ ነገሮችን ካልኩሌት ማድረግ እንችላለን የሚለውን ነው ስለዚህ አክሰለሬሽን ምን ማለት ነው ምንም ሽምጠጣ ምን ማለት ነው የሚለውን ታቃላችሁ ምንም ለመስራት ምን ማለት ፎርሙላ እንጠቀማለን እዛ ፎርሙላው ውስጥ ያሉ ነገሮች ለምሳሌ እንደ ኢኒሻል ቬሎሲቲ እንደ ፋይናል ቬሎሲቲ እንደ ታይም ያሉ ነገሮች ደግሞ እንዴት ተደርገው ነው የሚቀመጡት የትኛው ቦታ ላይ ነው የሚቀመጡት እንዴት ነው የሚባሉት እንዴት ነው የሚካፈሉት የሚሉትን ነገሮች ከዚህ ፍትና ስለዚህ ወደዛ እንሄዳለን ማለት ነው እዚ አንድ ኤግዛምፕል አለን ካር ሃ ኒፎርም አክለሬሽን ይለናል አንድ የሆነ መኪና ወጥ የሆነ ሶ ሜትር ር ሰን የሆነ ሽምጠጣ አለው ይለናል ሃን ንኢኒል ሎሲቲ 8 ኪሜ ር ር ያማለት እንደ መነሻ የሚሆነው ኪሎ በሰዓት የሆነ ፍጥነት ቢኖረው ሎንግ ካር ሪ ሎሲቲ 0 ኪሜር ር ነው ስለዚህ ይሄ መኪና 90 ኪሎ ሜትር ፐር አወር የሆነ ስፒድ ውስጥ ወይም ደግሞ የሆነ ፍጥነት ላይ ለመድረስ ምን ያክል ጊዜ ይወስድበታል ነው ያለ የመጀመሪያው ከዛ ደግሞ ሁለተኛ ሌላ ተጨማሪ ጥያቄ ተጨማሪ ጥያቄው ምን እዛ ኪሎ ሜትር በሰዓት የሆነ ላይ ለመድረስ በሚያደርገው ጥረት ውስጥ ምን ያክል ርቀት መሸፈን ይችላል ዲስታንስ መጓዝ ይችላል የሚለውንም ተጠይቀናል ማለት ነው ስለዚህ በዋናነት ጥያቄው ይህንን ይመስላል በደም እንድትረዱት እዚጋ ጋር አሁን እዚጋ እንደምታዩት እዚጋ የሚታየን አንድ ዳሽቦርድ አለ እዚጋ የመኪናውን ስፒድ የሚነግረን ወይም ደግሞ የመኪናውን ስፒድ ትራክ የሚያደርግልን ነው እዚህ እንደምታዩት ደግሞ ስታርት ወይም መነሻ ኢንድ ወይም ደግሞ መጨረሻ ነጥቦች አሉን ሁለቱን የምንወስድበት የመኪናውን የተለያዩ ፓራሜትሮች ቬሎሲቲውን ካልኩሌት የምናደረግበት ወይም ደግሞ የምንወስድበት ነጥቦች አሉ ማለት ነው ስለዚህ መኪናው ለምሳሌ እዚህ ጋር ብናስጀምረው መኪናው እዚህ ጋር ሲጀምር እዩት ፍጥነቱ 18 ኪሎ ሜትር ፐር አወር ነው የነበረው መጀመሪያ ላይ ከዛ እየጨመረ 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 ሄደ እዚህ ጋር ፍጥነቱ ነው የምንወስድ ስለዚህ ልክ መኪናው ሲጨርስ ፍጥነቱ ስንት ላይ ደርሷል ማለት ነው ዘጠና እዚህ ጋር ቀሱ አንድምታ ላይ ነው የሚያመለክተን ደግመ ልናየው እንችላለን ልክ መኪናው ጀመረ ልክ መኪናው መንቀሳቀስ ጀመረ እዩት ፍጥነቱንም እዚህ ጋር ፍጥነቱ እዚህ ዳሽቦርዱ ላይ ያሳየናል ይሄው እንደምታዩት ነው 60 ዘጠና በጣም እየጨመረ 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 ሄዶ ዘጠና ኪሎ ሜትር ፐር አወር ላይ ሲደርስ የመጨረሻ ነጥባችን ወስደናል ማለት ነው ስለዚህ እንቅስቃሴው ይሄንን ይመስላል አጠቃላይ ብታዩት ከመነሻው ጀምሮ እስከ መጨረሻው ድረስ ይሄንን ትራክስ እናደርግ ደግሞ ምን ያክል ዲስታንስ ከቨር እንዳደረገ ደግሞ ከዚህ እስከዚህ ኤስ ብለና አስቀምጣናል ይሄም የተጠየቀ ነገር ስለሆነ ነው ስለዚህ ይሄንን ይመስላል ማለት ነው ጥያቄው አሁን ጥያቄውን በደም ደተረዳችሁት አስባለሁ አሁን በቀጥታ ወደ መልሱ ወይም ደግሞ ወደ አሰራሩ እንሄዳለን ማለት ነው ስለዚህ የመጀመሪያ ስራችን እንደሚታወቀው ጊቭን ማውጣት ነው የሚሆነው ስለዚህ ጊቭን ላይ የተሰጡን ነገሮች እናወጣለን ከዛ በኋላ እነሱ መሰረት አድርገን እንሰራለን ማለት ነው ስለዚህ ወይም የተሰጠ ብለን እናስቀምጥና አሁን ምን ምን ተሰጥተውናል እዚህ ጋር ከራዚ ዩኒፎርም አክሰሌሬሽን ስሪ ይለናል እናስቀምጣለን ሌላኛው ደግሞ ኢኒሻል ቬሎሲቲ ቪአይ ስንትን የተሰጠን 18 ኪሎ ሜትር ፐር ሀወር ተሰጥቶናል 8 ኪሎ ሜትር ፐር ሌላኛው የተሰጠን ደግሞ ፋይናል ቬሎሲቲም ተሰጥቶናል ሶ ፋይናል ቬሎሲቲ ኢዚ ካልስ ቱ ቪኤፍ ዊችዝ 90 ኪሎ ሜትር ፐር አወር ብሎ እናስቀምጣለን ማለት ነው ስለዚህ እነዚህ የተሰጡን ፓራሜትሮች ናቸው ደን ቀጣይ የሚሆነው ስራችን ምንድን ነው

ሁለተኛው ደግሞ ሀውፋር ነው የሚለው ምን ያክል ይረቃል ሰው ዲስታንስ ተጠይቀናል ማለት ነው ስለዚህ ዲስታንስ እና ታይምን በዚህ መልኩ ተፈላጊ ናቸው ብለን እናስቀምጣለን ማለት ነው ይህን ከሰራም በኋላ ቀጥታ ወደ ሶሉሽን ነው የምንሄደው ወይም ወደ አሰራሩ እንገባለን ማለት ነው ስለዚህ አሰራር ብለን ጻፍነችን አሰራራችንን ለማስተካከል ምን ጊዜም ቢሆን እዚህ ጋር ማየት ያለብን ሁሉም ዩኒትስ ኦር አሃድ አንድ አይነት መሆን መቻል አለባቸው ኪሎ ሜትር የሚል ካለ ወደ ሜትር መቀየር አለበት አወር የሚል ነገር ካለ ወደ ታይም መቀየር አለበት ስለዚህ ሁሉም በኤስአይ ዩኒት ፎርም መጻፍ አለባቸው ሰው ይሄ ስለሆነ የመጀመሪያ ስራችን የሚሆነው ምን ጊዜም ይሄ ነው ካልሆነ እነዚህን ቁጥሮች መደምር መቀነስ ማባዘትና ማካፈል ተመሳሳይ አሃድ ካልሆነ ድረስ ትክክል አይሆንም ማለት ነው ተመሳሳይ አሃሪ ብለን እንጻፍ ወይ መሆን አለባቸው ሁሉም ስለዚህ ከዚህ በፊት እንደምናቀው 1 ሜትር ፐር ሰከንድ ምን ያክል ኪሎ ሜትር ፐር አወር ነው የሚሆነው 3.6 ኪሎ ሜትር ፐር አወር መሆኑን እናውቃለን። ስለዚህ አሁን vi ንን ቀይር መጨረሻ 18 ኪሎ ሜትር ፐር አወር የሚለው እሱ ለመቀየር በየት በኩል እንጽፋታለን በኪሎ ሜትር ፐር አወር ተከክል 18 ነው እንጽፋለን ፐር አወር እንላለን እቺ v ኢኒሻላችን ነች ከዛ ቪአይ ስንት ይሆናል ነው ወይም ኤክስ እያል የምናቃት ነገር ማለት ነው ከዚ በፊት ስለዚ ሲሆን ቪአይ አልናት ከዛ ክሪስክሎስ የምናባዘው ምን ይሆናል ቪአይ ታይምስ ኪሎ ሜትር ፐር አወር ኢኳል ስቱ የምናረጋለን ማለት ነው አንድ ሜትር ፐር ሰከንድ ታይምስ ኤን ኪሎ ሜትር ፐር አወር ብለን እንደዚህ እንጽፋለን ማለት ነው ከዚ ህንን ከሰራን በኋላ ኪሎ ሜትር ፐር አወር በኪሎ ሜትር ፐር አወር ሁለቱም ጋር ይጣፋሉ አንድ አይነት ነገር ስለሆኑ ከዛ ዩኒቱ የሚቀርን ሜትር ፐርሰንድ ሰከንድ ደግሞ ቪአይ እንድት ቀር ይችን ለ 3 ት 6 አካፍላለሁ ይህን ጠፋለኝ ከዛ በዚህ በኩል ቪአይ ብቻ ትቀረኛለች ሶ ቪአይ በምን መጣለኝ አሁን በሜትር እስካሁን ፎርሙላውን ተጠቅመን ካልኩሌት እያደረግን አይደለም የመጀመሪያ ስራ ሲያው ነው እየቀየርን ያለ ነው በካልኩሌተር ስንት አምስት ይመጣል ስለዚህ አምስት ሜትር ፐር ሰከንድ ይሆናል ማለት ነው ስለዚህ ኢኒሻል ቬሎሲቲያችን ይሄ ይሆናል ማለት ነው ወደ ሜትር ፐር ሰከንድ ተቀይሯል አሁን ፋይናል ቬሎሲቲያችን ይቀራናል እሱም ደግሞ ወደ ሜትር ፐር ሰከንድ እንቀይር ከዛ በኋላ ፎርሙላችንን በመጠቀም የተጠየቅናቸውን ታይም ኤንድ ዲስታንስን ካልኩሌት ማድረግ እንችላለን ማለት ነው ስለዚህ ፋይናል ቬሎሲቲን ስንሰራ አሁንም አንድ ሜትር ፐር ሰከንድ ስንት ነው 36 ኪሎ ሜትር ፐር አወር መሆኑን እናውቃለን ስለዚህ 90 ኪሎ ሜትር ፐር አወር ስንት ሜትር ፐር ሰከንድ ይሆናል ነው ኢች ስለሆነች ኤክስ ከምል ቪኤፍ ኤፍ አስቀምጠው በቃ ሁለተኛ ማለት ነው ስለዚህ ምን እናረጋለን ክሪስ ክሮስ እናባዘዋለን ምን ማለት ነው ቪኤፍ ታይምስ ር ሲክስ ኪሎ ሜትር ፐር ከማን ጋር አኩል ማለት ነው ሜትር ፐር ታይምስ 90 ኪሎ ሜትር ሶ ኪሎሜትር ፐር አወር ኳልስ ዋን ሜትር ፐር ር ሰን ታምስ ቲ ወም 90 ኪሎሜር ር ር ማለት ነው የምናደርገው ስለዚህ ህን እናደጋለን ከዛ አሁንም ኪሎሜር ር ር ፐር አወር ይጠፋልናል ቪፍ ብጫ እንጥቀርልን ነው እየሰራነው ያለ ነው ስለዚህ ሁለቱም ጋር ይጠፋሉ እንደዚህ ከዚ ይህንን እንደ 36 ይሄኛውን 6 እናካፍላለን ከዛ በኋላ ቪኤፍ መጨረሻ ላይ ብቻዋን ትቀራለች ማለት ነው ስለዚህ ስንት ይሆናል ማለት ነው የሚቀረን ሜትር ፐር ስለዚህ መጨረሻ ላይ ቪ ፋይናላችን ስንት ይሆናል ማለት ነው ስለዚህ ቪፋይናላችንን በካልኩሌተር ሰራ ነው እንደዚህ 9 አካፈልን ስንት መጣልን 25 ሜትር ፐር ሰከንድ መጣልን አያችሁት ስለዚህ አሁን ወደምንፈልገው ምንፈልገው ዩኒት ሁሉንም ቀየር ናቸው ማለት ነው መጀመሪያ እንድተሰጥተውን ቢሆን በኤስአ ዩኒት ቢሰጠ ኖሮ ይህንን ሁሉ አሰራር አንሰራም ነበረ በቃ እንጠቀም ነበር ቁጥሮቹ አሁን ወደ ፎርሙላ ገብተን የተጠይቅነውን ነገር የምናገኘው ማለት ነው ስለዚህ በ ኤሳ ዩኒት ካልተሰጡን ወይም አንድ አይነት ዩኒት ካልሆነ ይህንን ተመሳሳይ ፕሮሲጀር ወይም ስቴፕ በመከተል መቀየር ይኖርብናል ካልሆነ ግን የተሰጡን ከሆነ ግን ከዚህ በኋላ ያሉትን ፎርሙላዎች በመጠቀም እንሰራለን ከዚህ ፊት አክስለሬሽን ምንድነው ብለናል አክስለሬሽን ኢዚ ኳልስቶ ፋይናል ቬሎሲቲ ማይነስ ኢኒሻል ቬሎሲቲ ኦቨር ምንድን ነው ታይም ቴክን አደለ ነው ስለዚህ ይሄ አክስለሬሽን ነው ይሄ አክስለሬሽን ፎርሙላ ነው ከዚህም በፊት የምናውቀው አይነት ፎርሙላ ነው ይህን ክሪስ ክሮስ ብናባዘው ምን ይሆናል ግሪስ ክሮስ ምናባዛው አክሰለሬሽን ታይምስ ታይም ምንና ማለት ነው ቪ ፋይናል ማይነስ ኢኒሻል ይሆናል አሁን እዚ ጋር ነው ከአራቱ ፓራሜትሮች አራት ነገሮች ናቸው እዚ ጋር እነሱ ለመምጣት ነው ስለዚህ ታይሟ ብቻ እንድትቀር እዚ ጋር ይሄንን አካፈል ምክንያት መጀመር ነው ፋይናል አክሰለሬሽን ማለት ነው ከዚህ በፊትም በተለያየ ካልኩሌሽን ላይ ሊሆን ይችላል ስለዚህ ለምሳሌ ኢኩዌሽን 1 እንበለው ምን ቢሆን አራት እንደዚህ አይነት ቫሪያብሎች ካሉ ከአራት ሶስቱ ከታወቀ አንዱን ለማግኘት እንደዚህ ሪአረንጅ ያደረግን መስራት የምንችልበት ቴክኒክ ነው የሚሆነው ስለዚህ ፎርሙላውን ሪአረንጅ ነው ያደረግን አዲስ ነገር አልጨመርንበትም ስለዚህ ወደ ቀጣዩ አሰራራችን እንሄዳለን ማለት ነው ስለዚህ ታይም ማለት አሁን ሶስቱ ስለሚታወቁት ታይም ብቻ ነው የማይታወቀ ሶስቱ ማግኘት ይችላሉ ስለዚህ 25 ሲቀነስ ስንት ነው ማለት ነው ኢኒሻል ቬሎሲቲ ደግሞ ስንት ነው የነበረው አምስት ነው የነበረው ስለዚህ ቲዮኒ ፋይ ሜትር ፐር ማይነስ ፋይ ሜትር ፐር ሰከንድ ኦቨር አክሰለሬሽናችን ደግሞ ስል ተሰጥቶናል ሶስት ሜትር ፐርሰከንድ ሰከንድ ስኩር ተሰጥቶናል ስለዚህ ሶስት ሜትር ፐር ሰከንድ ስኩር ነው እንጽፋለን ማለት ነው ከዚያን ካደረግን በኋላ ሀያ አምስት ሲቀነስ አምስት ስንት ነው ስለዚህ ሀያ ይመጣል የላይኛው ለዚ ዚ ኳልስቱ ቲዮኒ ሜትር ፐር ሰከንድ ነው ዩኒቱ እያቸው አሁን ቁጥሮች ማቀናነስ የቻል ነው አንድ አይነት ዩኒት ስለሆነ ነው ከታች ደግሞ ሶስት ሜትር ፐርሰከንድ ሰከንድ ስኩዌር አለን ስለዚህ ምንጊዜ በሚቀናነሱት እና የሚደመሩ ቁጥሮች አንድ አይነት ዩኒት ሊኖራቸው ይገባል የሚካፈሉ ከሆነ ግን የሚጣፋ ከሆነ ይጣፋል ካልሆነ ግን እንዳለ ይቀመጣል ማለት ነው አሁን ላይ ካያችሁ ጥላይ ሁለት ሜትር ፐር ሰከንድ የሚል ነበረ ከታች ደግሞ አንድ ሜትር ፐር እና ሌላ አንድ ሰከንድ ነበረችን ስለዚህ ሜትር ፐር ሜትር ፐር ሙሉ ያጠፋልናል ወይም ባጭሩ ታይም ነው የሚለካው ሁሉንም ወደ ኤስአይ ዩኒት ስለቀየር ናቸው ታይም በሰከንድ እናቃለን ስለዚህ ይህንን በካልኩሌተራችን ስንሰራው ስንት ይመጣል 20 ሲካፈል 3 6 ነጥብ ይመጣ ማለት ነው ስለዚህ ሆነ ነው ስለዚህ ያ መኪናው ከ ሜትር ወደ 25 ሜትር ፍጥነቱን ለመቀየር ያወሰደበት ጊዜ ነው ማለት ነው ስለዚህ ዲስታንስን ለመፈለግ አሁን ላይ አቬሬጅ ቬሎሲቲ ማግኘት አለብን ስለዚህ ቪ አቬሬጅ ማለት ከዚህ በፊት እንደምናውቀው ምንድን ነው አቬሬጅ ቬሎሲቲ ማለት ቶታል ዲስታንስ ኦቨር ቶታል ታይም ቴክን ነው ስለዚህ ይሄ ነው ስለዚህ ቪ አቬሬጅ ማለት አሁን ይሄንን ሪያሬጅ አድርገን ብንጽፈው ቪ አቬሬጅ እና ታይምን ብናባዘው ዲስታንስ እንሰጠና ማለት ነው ክሊስ ክሮስ ብታደረጉት ስለዚህ ባጭሩ ዲስታንስ ማለት ቪ አቬሬጅ ታይምስ ታይም ነው ማለት ነው ስለዚህ አቬሬጅ ቬሎሲቲ ማግኘት ከቻለን ታይሙን ማግኘት እንችላለን ማለት ነው ስለዚህ ለምሳሌ ኢኩዌሽን 2 ብለን እንጻፍለት ስለዚህ አሁን የሚቀረን ዲስታንሱን ለማግኘት አቬሬጅ ቬሎሲቲ ማግኘት ነው አቬሬጅ ቬሎሲቲ ማለት ደግሞ ምን ማለት ነው ከዚህ በፊት ስለ አቬሬጅ ወይም አማካኝ የተባለ ስለሚታወቅ ነገር ታውቃላችሁ ስለዚህ አቬሬጅ ወይም አማካኝ ማለት አንድ ትልቅና አንድ ትንሽ ቁጥር ቢኖረን ስለዚህ ትልቁና ትንሹን ቁጥር ደምረን ለሁለት ማካፈል ነው ማለት ነው የሁለቱ አማካኝ ወይም ደግሞ ሁለቱን መሀል ላይ የሚያደርጋቸው ሁለቱን የሚያመጣጥናቸው ቁጥር ማለት ነው አማካኝ ማለት ስለዚህ አቨሬጅ ማለት በጭሩ ምንድ ማለት ነው ሁለት ቬሎሲቲ ያለን ያም መነሻና አለን ስለዚህ ቪፋይናል ፕላስ ቪ ኒሻል ኦቨር ቱ ማለት ነው ስለዚህ ወይም መነሻና መጨረሻ ቬሎሲቲዎችን እንደምርና ለሁለት ማካፈል ነው አማካኝ ማለት ይሄ ነው ሌላ አዲስ ነገር የለውም ሁለቱን ነገሮች ደምረን ለሁለት እኩል ቦታ ላይ መክፈል ማለት ነው ስለዚህ ኒሻል አምስት አለን አምስት ሜትር ፐር ሲደመር ሲደምር አምስት ሜትር ፐር ሰከንድ አለን ፋይናሉ ስለዚህ ትንሹ አምስት ነው ትልቁ ሀ አምስት ነው ሁለቱን ደምረን ለሁለት ማካፈል ነው ስለዚህ አምስት ደምር 25 ስንት ነው 30 ስለዚህ 30 ስካፈል ለሁለት ስንት ይሆናል ማለት ነው 30 ስካፈል ለሁለት 15 ሜትር ፐር ነው ማለት ነው ስለዚህ አቬሬጅ ቬሎሲቲያችን ነው ስለዚህ አቬሬጅ ቬሎሲቲን ስላገኘን አሁን በቀጥታ ማን ማግኘት እንችላለን ማለት ነው ዲስታንስ ማግኘት እንችላለን ማለት ነው ከያቱም ዲስታንስ ማለት አቬሬጅ ቬሎሲቲውን በጊዜው ማባዛት ስለሆነ ስለዚህ ዲስታንስ ስለዚህ s ኢኳልስ ምን ይሆናል ማለት ነው ቪአቨሬጅ ታይምስቲ ነው ቪአቨሬጃችንን አግኝተናል ያማለት 15 ሜትር ፐር ሰከንድ ነው ታይምስ ታይሙ ደግሞ ምን ያክል ጊዜ ይወስዶበታል ብለናል ስ ሰባት ወይም ደግሞ ሀያ ሶስተኛ ብላችሁን በቀጥታ በቀጥማባዛ ትችላላችሁ ስለ ሰባት ሰከንድ እናደርጋለን ማለት ነው ስለዚህ ይህንን በካልኩሌተራችሁ ብሰሩት ሰከንድ በሰከንድ ይጠፋልናል 5 ሲባዛ በስድስት በ ዲስታንስ ስለሆነ ምንጊዜ ዩኒቱ መጨረሻ ላይ ሜትር እንደሚቀርም እናውቃለን ምንም ችግር የለውም ሁሉን ማሳከን ሰርተን በካልኩሌተራችን እንስራው ስንት ይመጣል ማለት ነው መቶ መጣልን ማለት ነው ስለዚህ መቶ ሜትር መጓዝ ይችላል ማለት ነው አያችሁት ስለዚህ በዚህ ጊዜ ውስጥ መቶ ሜትር መጓዝ ቻለ ማለት ነው ወይም ደግሞ ያንን ፍጥነቱን ከ18 ኪሎ ሜትር ፐር ይመጣልን ከ18 ወደ 90 ኪሎ ሜትር ፐር አወር ሲሄድ ወይም ደግሞ ከ5 ሜትር ፐር ወደ 25 ሜትር ፐር ሰከንድ ሲጓዝ ምን ያክል ዲስታንስን ከቨር አርጓል ስለዚህ 100 ሜትር ዲስታንስን ከቨር አርጓል ማለት ነው ስለዚህ መልሳችን ነው የሚሆነው ስለዚህ ለዛሬው የነበረን አክሰለሬሽን ላይ በተመለከተ የሰራናቸው ነገሮች ይህንን ይመስላሉ በሌላ ቪዲዮ እስከምንገናኝ ድረስ ደህና